ሰላም ውድ የኤርሚ E-learning ቤተሰቦች ዛሬ እንግዲህ ይዤላችሁ የመጣሁት በ2015 ሐምሌ ላይ የተሰጠውን ኤግዚት ኤግዛም ፓርት 3 ነው። ከሰዓት የተሰጠውን ፈተና ማለት ነው። ፓርት 1 እና 2 ያላያችሁ ቤተሰቦች ቻናሌ ላይ ማግኘት ትችላላችሁ። ኤርሚ E-learning የሚለው ዩቲዩብ ቻናል ወይም ደግሞ ጠዋት የተሰጠውን ፈተና በ2015 ሐምሌ ጠዋት የተሰጠውን ፈተና በዚሁ በኤርሚ E-learning ዩቲዩብ ቻናል ኤግዚት ኤግዛም የሚለው ፕሌሊስት ላይ በደንብ ሁሉንም ማግኘት ትችላላችሁ። ለዚህ ቻናል አዲስ የሆናችሁ ቤተሰቦች ሰብስክራይብ በማረግ የደወል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። ኦኬ እንቀጥል። So question number 81. So how should the acquisition cost of business combination may be allocated prior to preparing a consolidated financial statement? ስለዚህ ለቢዝነስ ኮምቢኔሽን ያወጣነውን ኮስት consolidated financial statement ከመስራታችን በፊት እንዴት ነው አሎኬትድ የምናደርገው ነው። ሌትስ ሴይ 1 ሚሊዮን ብር አውጥተን ገዝተን ሊሆን ይችላል። ሌላ ቢዝነስ ላይ ኮንትሮል አግኝተን ሊሆን ይችላል። ኤ ቢን ገዝቶ ቢ ሲን ገዝቶ ኮንትሮል ለማግኘት የምናደርገው ፕሮሰስ ቢዝነስ ኮምቢኔሽን እንለዋለን። ስለዚህ ለቢዝነስ ኮምቢኔሽን የምናወጣው ኮስት ኦልዌይስ ፈርስት አሎኬትድ መሆን ያለበት ክላሲፋይ ለእያንዳንዱ አሴት አሎኬትድ ወይም ለእያንዳንዱ ላያቢሊቲ አሎኬትድ መሆን ያለበት የገዛነውን አኳየርድ ድርጅት የሱን አሴት እና ሊያቢሊቲውን ነው እዛ ላይ ነው አሎኬትድ መደረግ ያለበት ማለት ነው። ምክንያቱም ከሱ ከተረፈ ነው አይደንቲፋብል ኢፍ our payment of cost greater than from identifiable asset and liability of the acquired ማለት ከሚገዛው ድርጅት አይደንቲፋይ ሊደረጉ ከሚችሉ አሴት እና ሊያቢሊቲው ፌር ቫልዩአቸው በላይ የምንከፍል ከሆነ ነው ጉድዊል የሚፈጠር። ስለዚህ ከቢዝነስ ኮምቢኔሽኑ ላይ ያወጣነው ኮስት it should be allocated to መልሳችን ምንድነው የሚሆነው? ቢ ነው የሚሆነው። allocating the acquisition cost should be allocated to acquired companies identifiable assets identifiable liability to bring them with their fair value ማለት ምክንያቱም እንደውም ጉድዊል ዲተርማይን በመናረግበት ጊዜ አኳየርድ የሚደረገው ወይም የሰብሲዲያሪውን ፌር ቫልዩ ኦፍ ኔት አሴት አይደለም የምንወስደው የፌር ቫልዩን አሴት ሲቀነስ ፌር ቫልዩ ኦፍ ላያቢሊቲውን አይተን ኮንሲደሬሽን ትራንስፈሩ ጋር አነጻጸር ነው ጉድዊል ዲተርማይን የምናደርገው። አት ዳት ፖይንት ለቢዝነስ ኮምቢኔሽኑ ያወጣነውን ኮስት ለፌር ቫልዩ አሴቱና ለፌር ቫልዩ አሎኬትድ ሊያቢሊቲው አሎኬትድ ካረግን በላይ የሚተርፈው ነው ጉድዊል የሚሆነው። ምክንያቱም አን አይደንቲፋብል አሴት ስለሆነ ለጉድዊል አሎኬት የምናደርገው ማለት ነው። ስለዚህ መልሳችን ቢ ይሆናል ማለት ነው። ኦኬ ኔክስት which one of the following is false about term insurance ነው። ስለዚህ እንግዲህ ስለ ላይፍ ኢንሹራንስ በምናወራበት ጊዜ ሁለት አይነት ኢንሹራንሶች አሉ። ተርም ኢንሹራንስ እና ሆል ላይፍ ኢንሹራንስ የምንለው። ሆል ላይፍ ኢንሹራንስ የምንለው if we get coverage for all life ማለት እድሜ ልካችንን ኢንሹራንሱን ከገዛንበት ቀን ጀምሮ እስከ ዕለተ ሞታችን የኢንሹራንስ ከቨሬጅ የምናገኝ ከሆነ ሆል ላይፍ ኢንሹራንስ እንለዋለን። ተርም ኢንሹራንስ ደግሞ ምንድነው? if we get a life insurance coverage only for specific period of time ለምሳሌ ለ5 ዓመት ብቻ ልንገዛ እንችላለን፣ ለ3 ዓመት ብቻ ልንገዛ እንችላለን ላይፍ ኢንሹራንስን ማለት። ስለዚህ በዛ ፔሪድ ውስጥ የምንሞት ከሆነ ፔመንቱ ለቤኔፊሻሪዎቻችን ለቤተሰብ ለምናምን ይሰጣል። እማንሞት ከሆነ ግን ከ5 ዓመት ውስጥ አደጋ ደርሶብን እኛ የፈራነው ነገር ነበር ከዛ የምንወጣ ግን ከሆነ ምንም የምናገኘው ነገር የለም፣ ፖሊሲው ኤክስፓየርድ ያደርጋል ማለት። ስለዚህ ተርም ኢንሹራንስ ማለት ይሄ ነው፣ ለስፔሲፊክ ፔሪድ ኦፍ ታይም ኢንሹራንስ ከቨሬጅ በምናገኝበት ጊዜ። ስለዚህ ፎልስ የሆነው ስለዚህ የቱ ነው ነው ይላል። ስለዚህ ኤ ትክክል ነው። if the insured die ኢንሹራንስ የገዛው ግለሰብ ማለት ነው ኢንሹርድ የምንለው if the insured is die while the policy is enacted and the beneficiary of the policy receive the death benefits ማለት የሱ ቤተሰቦች ቤኔፊቱን ይወስዳሉ ማለት። So if the insured does not die within a specific period of time, the policy is invalid and has no any value. That is known as has ትክክል ነው። ይሄ በዛ ፔሪድ ውስጥ ያ ኢንሹራንስ የገዛው ኢንሹሩ የማይሞት ከሆነ በቃ ኢንሹራንሱ ከቨር ያደርጋል ያልቃል ማለት ነው። And there is no cash value and investment value
for insurance, term insurance. That is true. ይሄ እንደ whole life insurance እንደ endowment insurance cash value የለውም። ለምሳሌ እንደ saving ተቆጥሮ ልክ ለምሳሌ endowment insurance ምን ነው የሚለን ለ100 ዓመት እንልና ልክ 100 ዓመት ላይ እማንሞት ከሆነ ያንን ክፍያ እናገኛለን። ፕሪሚየም የከፈልነውን ክፍያ ልክ 100 ዓመት ድረስ ማንሞት ከሆነ ልክ 100 እድሜያችን 100 ሲሆን የከፈልነውን ተመላሽ የምናገኝ ከሆነ ምን አለ ካሽ ቫልዩ አለው ማለት it can be considered as investment value ማለት ነገር ግን እንደዚህ አይነት ነገር ተርም ኢንሹራንስ ውስጥ አይሰራም። ስለዚህ ሲም ትክክል ይሆናል ማለት ፎልስ የሚሆነው የቱ ነው ማለት ነው the policy holder can borrow again the policy no because of they have no investment value because of they have no any cash value on the term insurance the borrowers or the policy holder cannot borrow against this policy ማለት ስለዚህ መልሳችን ዲ ይሆናል። An analysis and aging of account receivable of Black Limited Company at December 31st revealed that the following data ይላል። ስለዚህ ለአካውንት ሪሲቨብል አናሊሲስ ሰርቶ ይሄንን ዳታ አግኝቷል at the end of December 31st ነው። አካውንት ሪሲቨብል 700,000 ባላንስ አለው። allowance for debitful account per book before adjustment at December 31st 30,000 ዴቢት ባላንስ ላይ ተቀምጧል። ምክንያቱም allowance for debitful balance ክሬዲት ባላንስ ሊኖረው ይችላል at the end of the period ወይም ዴቢት ባላንስ ሊኖረው ይችላል it is depends on how the expected አንሰበስብን ብለን ያሰብነውና አክቹአሊ ያልሰበሰብነው አማውንት ነው ዴቢትም ክሬዲትም እንዲሆን የሚያደርገው ማለት ነው። መጀመሪያ ለምሳሌ ኤስቲሜትድ ያደረግነው አለ ይሁን የማይሰበሰብ ገንዘብ then አክቹአሊ ደግሞ ያልሰበሰብነው የሪሲቨብል ፖርሽን አለ። ስለዚህ ያ ኤስቲሜትድ ካረግነው በላይ አክቹአሊ የማይሰበሰበው ከበለጠ አፍዳው ዴቢት ባላንስ ይዛል። ነገር ግን አክቹአሊ ያልሰበሰበው ነው የሪሲቨብል ፖርሽን ከኤስቲሜታችን በታች ከሆነ ስቲል አፍዳው ክሬዲት ባላንስ ነው የሚኖረው ማለት ነው። ስለዚህ በዚህ ሰዓት ዴቢት ባላንስ ነው ያለው። then amount expected to be uncollectable ብር uncollectable amount ደግሞ at the end of the period ደግሞ ኤስቲሜትድ ያደረግነው ስታለ 70,000 ብር አለ። አሁን እዚህ ጋር ክሊር የሆነ ነገር አልተሰጠንም። ይሄ amount of uncollectable receivable 70,000 in terms of sale ነው ኤስቲሜትድ የተደረገው ወይስ in terms of receivable ነው ኤስቲሜትድ የተደረገው? ምክንያቱም in terms of sale ከሆነ previously recognized የተደረገውን አፍዳ ኮንሲደር ማድረግ አይጠበቅብንም። simply we use that value ቶታሉን uncollectable ብለን ኔትራላይዘብል ቫልዩ ዲተርማይን በምናደርግበት ሰዓት receivable minus uncollectable amount እናደርጋለን። ነገር ግን ይህ 70,000 ዲተርማይን እንዲሆነው based on the receivable ከ700,000 ውስጥ ወይም በሪሲቨብል ፐርሰንቴጅ ከሆነ uncollectable amount 70,000 ዲተርማይን እንዲሆነው previously recognized ያደረግነውን አፍዳ አፌክት ያደርግብናል ማለት ምክንያቱም ከሪሲቨብል ፖርሽኑ ላይ ድጋሚ ሪኮግናይዝ ማድረግ ስለሌለብን ማለት። ስለዚህ ጋር ምንም ክሊር የተሰጠን ነገር የለም። አጌን ክሊር የተሰጠን ብቻ ሳይሆን ኢቭን በሪሲቨብል ነው ኮንሲደርድ የሆነው ይህ 70,000 ብር ኢን ተርምስ ኦፍ ፐርሰንቴጅ ኦፍ ሪሲቨብል ነው ዲተርማይንድ የሆነው ብለን ራሱ ዴቢት ባላንስ ስለሆነ ያለው ከአንኮሌክተብልቱ ጋር ደምረን 100,000 አድርገን ኔትራላይዘብል ቫልዩ ለማግኘት ከ700,000 ላይ ብንቀንስም አጌን ሪል መልስ የለም። ክሬዲት ሳይድ ባላንስ ነው ብለን ኮንሲደር ብናደርገውም ደግሞ እንቀናንሳቸዋለን። 70,000 ሲቀነስ 30,000 40,000 ይሆናል። 40,000 ከ700,000 ስንቀንስ ላይ ተመሳሳይ ትክክለኛ መልስ አናገኝም። ስለዚህ we consider as in terms of percentage sale ነው ዲተርማይን የሆነው ማለት። in terms of percentage of sale ዲተርማይን ከሆነ ደግሞ previously recognized የሆነው የአፍዳ ባላንሱን አፌክት አያደርገውም። ስለዚህ net realizable value of account receivable ለማግኘት the account receivable minus uncollectable balance of the current period ማለት ነው። ስለዚህ 700,000 ሲቀነስ 70,000 ስናደርግ 630,000 እናገኛለን ማለት ነው። Okay, next, Bright Audit Firm is auditing the financial statement of Light Company. The Bright Auditing Firm also provide a management consultancy service for this client. Which of the following correct about a specific threat that this condition may create? ስለዚህ የማኔጅመንት ኮንሰልታንሲ ስትራቴጂ እንዴት እንደሚያወጡ እንዴት ሂውማን ሪሶርሳቸውን ማኔጅ እንደሚያደርጉ ኤቭሪቲንግ ማኔጅመንት ኮንሰልታንሲ እየሰጠናቸው ድጋሚ ደግሞ ኦዲት ልናደርጋቸው መጣን ማለት ነው። እንዲህ በሚሆንበት ሰዓት የሚፈጠረው ትሪት የሚፈጠረው ፕሮብለም የቱ ፕሮብለም ነው የተባለው። ስለዚህ መልሳችን ምን ነው የሚሆነው? ሰልፍ ትሪት ፕሮብለምስ ቢ ነው የሚሆነው። ሰልፍ ሪቪው ትሪት ፕሮብለምስ ነው። ሌሎቹ ግን ምንድናቸው የሚለውን ለማየት ይሄው እዚህ ጋር አስቀምጬላችኋለሁ። ለምሳሌ ሰልፍ ሪቪው ትሪት የምንለው it arised when the auditor is responsible for
both reviewing and creating information ማለት ሲጀመር በስትራቴጂክ ዴቨሎፕመንት ጊዜ በማኔጅመንት ፕራክቲስ ጊዜ ጋይድ አድርጓል። ኢንፎርሜሽኑን ክሬት አድርጎት እንደገና የራሱን ስራ መጥቶ ራሱ ሪቪው ሊያደርግ ነው። የዛ ድርጅት አድቫይዘሪ ነው፣ አድቫይዝ ያደርጋል። ራሱ አድቫይዝ በማድረጉ የተሰራውን ስራ ደግሞ መጥቶ ኦዲት ሊያደርግ ነው። እንደዚህ አይነት ትሪት ምን ይባላል? ሰልፍ ሪቪው ትሪት እንለዋለን ማለት። ሌሎችም አሉ። ለምሳሌ አድቮኬሲ ትሪት ምን ነው? when occur the auditor is promote the client interest too heavily ማለት ነው። ክላይንቱን በጣም የክላይንቱን ኢንተረስት በጣም ፕሮሞትድ እያደረገ በጣም exceeding their role as objective of reviewer በጣም በከፍተኛ ሁኔታ የክላይንቱን ፕሮሞሽን በምንሰራበት ወቅት ማለት ነው። ኢንተርሚዲዬሽን ትሪት ደግሞ ምንለው? it happen when the auditor feel pressure to change his opinions ኦፒኒየኑን ቼንጅ እንዲያደርግ ግፊት ጫና የሚያድርበት ከሆነ በዛ ምክንያት የሚፈጠረው ትሪት ደግሞ ኢንተርሚዲዬሽን ትሪት እንለዋል። ሌላም አለ። ለምሳሌ ፋሚሊያር ትሪት፣ ሰልፍ ኢንተረስት ትሪት ደግሞ ምንለው? ፋሚሊያር ትሪት ምንለው? it existed if the auditor is too personal, close or familiar with the employees, officers, directors of the client ማለት ነው። ኦዲት ከምናደርጋቸው ድርጅቶች ጋር በጣም ክሎዝድ የሆነ የፋሚሊ ሪሌሽንሽፕ ካለ ለምሳሌ ባለቤታችንን ድርጅት የእናታችንን የአባታችንን የእህታችንን የወንድማችንን የሚሰሩበት ድርጅት ዳይሬክተር ወንድማችን የሆነበትን ድርጅት ሄደን ኦዲት ብናደርግ የሚፈጠረው ትሪት ፋሚሊ ትሪት እንለዋለን። ሌላኛው ሰልፍ ኢንተረስት ትሪት ደግሞ የሚኖረው እኛ በድርጅቱ ላይ ኢንተረስት ሲኖረን ለምሳሌ ኢንቨስት አድርገንበት ኢንቨስተር ለምሳሌ ዘመን ባንክ ላይ ኢንቨስት አድርጋችሁ ዜን ከዛ የምታገኙት ዲቪደንድ አለ እንደገና እሱን ሄደን ኦዲት እናድርገው ብንል ወይም ኢሞሽናል ፋይናንሻል ኦር ኤኒ አዘር ኢንተረስት ዳት ክሬት ሰልፍ ኢንተረስት ትሪት እንለዋለን ማለት ነው። ስለዚህ በዚህ ሰዓት መልሳችን ኦኬ እዚህ ጋር ዲ ነው የሚለው ይቅርታ ይሄ ዲ ሳይሆን መልሳችን ምንድን ነው? ቢ ነው ሰልፍ ሪቪዊንግ ትሪት ነው የሚሆነው ማለት ነው። Okay, next, a special revenue fund that determine a program fund by reimbursement type or expenditure drive federal grant should be recognized ነው የሚለው። ስለዚህ ስፔሻል ሪቬኒው ፈንድ ከፌደራል መንግስት የሚያገኘው አንድ ግራንት አለ። ያ ግራንት ግን በምን በኩል የሚመጣ ነው? በሪምብሬስመንት ታይፕ which means expenditure drive። expenditure drive ማለት ግራንቱ እንደ ሪቬኒው የሚቆጠረው አክቹዋል ኤክስፔንዲቸሩን ስናወጣ ብቻ። አክቹዋል ኤክስፔንዲቸሩን ካላወጣ ልክ ስናወጣ ይተካልናል ማለት ነው። አንድ ወጪ እናወጣለን ልክ ማውጣታችን ሲረጋገጥ ያወጣ ነው በፌደራል መንግስት ይተካልናል። ስለዚህ አክቹዋል ኤክስፔንዲቸር መኖር አለበት ማለት ነው in order to recognize revenue ማለት reimbursement type ወይም expenditure derived revenue recognition ምንለው in order to recognize revenue there must be actual expenditure that we make ማለት ነው። ስለዚህ መቼ ነው revenue recognize የሚያደርገው? በእንደዚህ አይነት ጊዜ መልሳችን ቀላል ኤ ነው when qualified expenditure has been made ማለት ኳሊፋይድ ኤክስፔንዲቸር ማለት በአግሪመንታቸው መሰረት በፌደራል መንግስቱና በስፔሻል ሪቬኑ ፈንዱ መካከል ያለው አግሪመንት ለእንደዚህ አይነት የምታወጣውን ወጪ ንገረኝ እኔ ተካልሃለሁ ሪምብሬስመንት አረግልሃለሁ ነው። ስለዚህ ኳሊፋይድ ኤክስፔንዲቸር በሚሆንበት ለዚህ ነው እዚህ ጋር ኤክስፔንዲቸር ድራይቭ ግራንት የምንለው ሪቬኑ ሪኮግኒሽን ፎሎ ፐርፎርማንስ ፕሪንሲፕል this means revenue recognized when the special revenue earns it is when it is occur qualified program expense in accordance with a granted agreement ላይ በተቀመጠው መሰረት ኳሊፋይድ የሆኑ ኤክስፔንዲቸሮችን በምናወጣበት ወቅት ነው ግራንቱን ኢርን አድርገናል ብለን ሪቬኑ ሪኮግናይዝ የምናደርገው ማለት ነው። ስለዚህ መልሳችን ኤ ይሆናል ማለት ነው እንጂ ኖቲፋይ ስንደረግ ቃል ሲገባልን ስንስማማ ምናምን አይደለም በኤክስፔንዲቸር ድራይቭ ሪቬኑ ሪኮግናይዝ የምናደርገው። Okay, next, a non-standardized binding agreement between a buyer and a seller to exchange a commodities or finance instrument for a specific amount or cash on pre-arrangement future date is called ነው። ስለዚህ ብዙ ጊዜ እንደዚህ ፎሬን ኤክስቼንጅ ውስጥ የሚሳተፉ ፎሬን ከረንሲ ሪስክ ያለባቸው ድርጅቶች የተለያዩ አግሪመንቶችን ይገባሉ in order to mitigate their foreign currency fluctuated risk ማለት ከነዛ ውስጥ ነን ስታንዳርዳይዝድ ባይንዲንግ አግሪመንት ስታንዳርዳይዝድ ያልሆነው ፊክስድ ያልሆነው በጣም ፍሌክሲብል የሆነው ቤዝድ ኦን ባየር ኤንድ ሴለር እንደፈለጉ በኳንቲቲ በፕራይስ በኮሞዲቲ
ቼንጅ ሊያደርጉት የሚችሉት ይሄንን ፎሬን ከረንሲ ሪስክ ሚቲጌት የሚያደርጉበት ነን ስታንዳርዳይዝድ ባይንዲንግ አግሪመንት የቱ ነው? ወደፊት ተግባራዊ የሚሆን ዛሬ ላይ ተስማምተውት ወደፊት ተግባራዊ የሚሆን የሚፈጠረውን በመሃል ላይ የሚፈጠረውን ፍላክቹዌሽንስ ሚቲጌት ለማድረግ ማለት። ስለዚህ ነን ስታንዳርዳይዝድ ስለሚል ፎርዋርድ ኮንትራክት ነው። ስታንዳርዳይዝድ ቢሆን ግን ፊውቸር ኮንትራክት ይሆናል ማለት። መልሳችን ቢ ነው የሚሆነው። ምክንያቱም ፊውቸር ኮንትራክት ቢሆን ኖሮ this is a standardized agreement trading on exchanging with specific terms and conditions that set by exchange ማለት there is no flexibility ማለት እንስማማለን ይሄን ያክል ራይት ይሄን ያክል ኳንቲቲ ኦፍ ዶላር ይሄን ያክል ምናምን በኮሚዲቲም ከሆነ ተስማማን then በዛ ቀን ሲደርስ በዛች በተስማማናት አግሪመንት ነው ኤክስቼንጅ የምንፈጽመው ማለት ነው። ፎርዋርድ ኮንትራክት ግን ከሆነ it is non-standardized. It is entered to directly between two parties allowing for customization term. በስምምነት ምን ሊያደርጉ ይችላሉ? ቼንጅ ሊያደርጉ ይችላሉ። ሬቱን፣ ኳንቲቲውን፣ ዲሊቨሪ ሜቶዱን፣ ፕራይሱን ኤኒቲንግ ማለት። ስለዚህ ነን ስታንዳርዳይዝድ ስለተባለ መልሳችን ፎርዋርድ ይሆናል። ስዋፕ እና ኦፕሽን ደግሞ እዚህ ጋር አስቀምጬላቸው። ለምሳሌ ኦፕሽን ምን እንደሚለው this give the buyer the right to buy or sell an asset at certain price by certain date ነው። ምንም አይነት ኦብሊጌሽን የለበት። ኦፕሽን ፕራይስ ለምሳሌ ሴለሩ ከሆነ ኦፕሽን ራይት ያለው የመሸጥ መብት አለው፣ ግን እንተገዶ ምንም አይነት ኦብሊጌሽን የለበትም ማለት። ኮንትራቱ ኦፕሽን ኮንትራት የሚሆን ከሆነ ለምሳሌ ባየሩ ከሆነ ኦፕሽን ኮንትራት ያለው የመግዛት መብት አለ። ቀኑ ሲደርስ ለምሳሌ የዛሬ አንድ ወር የሆነ ትራንዛክሽን ለመፈጸም በኦፕሽን ኮንትራት አግሪ የምናረግ ከሆነ በዛ አንድ ወር ልክ ሲደርስ የመግዛት መብት አለ። ካልፈለግን ግን እንተዋለን። ይሄ ከሆነ ኦፕሽን ኮንትራት ነው። ሌላ ደግሞ ስዋፕ ደግሞ የሚባል this involve exchanging of cash flows based on different underlying asset or interest typically for long period። ለምሳሌ አንድ አሜሪካ የሚገኝ ድርጅት ዩሮ ይፈልጋል፣ አንድ አውሮፓ የሚገኝ ድርጅት ዶላር ይፈልጋል። ስለዚህ ሁለቱም የየራሳቸውን ምን ያደርጋሉ? ይሄ ዶላር የሚፈልገው ኤክስፔንሱን ከቨር ለማድረግ ነው። ይሄም ዩሮ የሚፈልገው የራሱን ኤክስፔንስ ከቨር ለማድረግ ነው። ስለዚህ አንዱ ጋር ዩሮ አለ፣ ዶላር ይፈልጋል። አንዱ ጋር ዶላር አለ፣ አንዱ ጋር ዩሮ ይፈልጋል። እንደዚህ በሚሆንበት ሰዓት they swap ይቀያየራሉ። ወይም አንዱ የአንዱን ከቨር ኤክስፔንስ ከቨር ለማድረግ አንዱ የአንዱን ወጪ ከቨር ለማድረግ በእንደዚህ አይነት መንገድ በኢንተረስት የሚሆን በተለያየ መንገድ እንደዚህ ስዋፕ የሚያደርጉ ከሆነ ፊውቸር ኮንትራክት ነው። አንዱ ፋይናንሻል ሪስክ ሪሌትድ ቱ ፎሬን ከረንሲ ፎሬን ኤክስቼንጅ ሪስክን ሚቲጌት የምናደርግበት ነው ማለት። ስለዚህ መልሳችን ቢ ይሆናል። ኦኬ ኔክስት a municipality operating a central motor pole as an internal service fund for a benefit of the city's other funds and departments። ስለዚህ ሙኒሲፓል ሲቲው አንድ ፈንድ አቋቁሟል ሴንትራል ሞተር ፖል ብሎ። ይሄ ሴንትራል ሞተር ፖል ለሁሉም ፈንዶች እና ለሌሎች ዲፓርትመንቶች በሙሉ የሜንቴናንስ አገልግሎት የሚሰጥ ኢንተርናል ሰርቪስ ፈንድ ነው። In 2011 this fund bill the community service department ብር 30,000 for vehicle rent ይላል። ስለዚህ ምን አደረገ? ይሄ ከሴንትራል ሞተር ፖል ለኮሚኒቲ ሰርቪስ ዲፓርትመንት ምን አድርጓል? መኪና አከራይቶ መኪና ያከራየበትን ቢል ያርጓል። ክፈለኝ መኪና ያከራየውብህ ከኔ ለተከራየው መኪና 30,000 ብር ክፈል ብሎ ቢል ብሎ ልኮለታል። ይሄንን እንዴት ሪኮግናይዝ ይሆናል? what account should be internal service fund used to record this billing ይላል። ይሄንን ቢሊንግ ለመመዝገብ ኢንተርናል ሰርቪስ ፈንድ እንዴት ነው የሚመዘግበው? በጣም ቀላል ነው። ሪሲቨብልን ዴቢት ያደርጋል ወይም ዲዩ ፍሮም ኮሚኒቲ ሰርቪስ ዲፓርትመንትን ዴቢት እናደርግና ቢሊንግ ቱ ዘ ዲፓርትመንት ወይም ደግሞ ኦፕሬቲንግ ሪቬኑዋችንን ክሬዲት እናደርጋለን ማለት። ምክንያቱም ኢንተርናል ሰርቪስ ፈንድ ለኮሚኒቲ ሰርቪስ ዲፓርትመንት አገልግሎት ሰጥቷል፣ ላገለገለበት ክፈል እያለው። ስለዚህ ዲዩ ፍሮም ዘ ኮሚኒቲ ሰርቪስ ዲፓርትመንት ዴቢት ሆኖ ቢሊንግ ቱ ዘ ዲፓርትመንት ወይም ኦፕሬቲንግ ሪቬኑ ክሬዲት ነው የሚሆነው ማለት። ምክንያቱም ኢንተርናል ሰርቪስን ዋንደኛው ዓላማው እዛው ገቨርንመንታል ለሆኑት እዛው ገቨርንመንታል ፈንዱ ስለሚገኙት አገልግሎት መስጠት ስለሆነ፣ ስለዚህ መልሳችን ኤ ይሆናል ማለት። ኦኬ ኔክስት ቢፎር አክሰፕቲንግ አን ኢንጌጅመንት ኦዲት ኢንጌጅመንት ማለት ነው። ቢፎር አክሰፕቲንግ አን ኦዲት ኢንጌጅመንት ኢት ኢዝ ኢሴንሻል ፎር ዘ ኦዲተር ቱ ኢንሹር ፕሪኮንዲሽን አር ፕሬዘንትድ which of the following is not among the precondition? ማንኛውንም አይነት
ኦዲት ኢንጌጅመንት ከመቀበላችን በፊት ፕሪኮንዲሽኖች አሉ አይደል? አግሪመንቱን ከመቀበላችን በፊት ማየት ያለብን ኦብዘርቭ ማድረግ ያለብን ቼክ ማድረግ ያለብን ነገሮች አሉ። that is known as precondition to accept or to reject the audit engagement። ስለዚህ ከነዛ ፕሪኮንዲሽኖች ውስጥ ያልሆነው የቱ ነው የሚለው ለኦዲት ኢንጌጅመንት አክሰፕታንስ ወይም ሪጀክት ማድረግ እንደ ፕሪኮንዲሽን ሊቀመጥ የማይችለው የቱ ነው ጥያቄው የሚለው። ቀላል ነው መልሳችን። ምክንያቱም ዲዛይኒንግ ኦዲት ፕሮሲደር ስለ ኦዲት ፕሮሲደር ስለ ሳምፕሊንግ ስለ ሜተድ ስለ አናሊቲካል ፕሮሲደር ኤቭሪቲንግ የምናወራው አፍተር ዊ አክሰፕቲንግ ዘ ኦዲት ነው አይደል? ኦዲቱን አክሰፕት ካረግን በኋላ ነው ሃው ዊ ፕላን ሃው ዊ ዲዛይን ኦዲት ፕሮግራምስ ኤንድ ኤቭሪ ዲቴይል ቲንግ የምንጨነቀው ማለት ነው። ስለዚህ ኦዲት ዲዛይኒንግ ኦዲት ፕሮሲደር ኢት ኢዝ ኖት አ ፕሪኮንዲሽን ፎር አክሰፕቲንግ ኦር ሪጀክቲንግ ዘ ኦዲት ኢንጌጅመንት ማለት። ሌሎቹ ግን it can be considered as a precondition ማለት ነው። ስለዚህ መልሳችን ኤ ይሆናል። ምክንያቱም precondition ማለት ምን ማለት ነው? These are essential conditions that must be met before the auditor can accept an engagement to ensure they can conduct reliable and independent audit ማለት ነው። በሚገባው መንገድ ኦዲት ሊሰጥ ይችላል አልሰጥ ይችላል፣ ክላይንቱን ልቀበለው አልቀበለው ብለን ምን እናስቀምጣቸው ኮንዲሽኖች ናቸው ፕሪኮንዲሽኖች። ስለዚህ ኦዲት ፕሮሲደር this happen after the audit engagement is accepted and it is a part of the auditing plan process. So the specific procedure, the customizing specific procedure are customized based on the client circumstance and risk assessment and audit approach that we choose ማለት ነው። ስለዚህ after audit engagement acceptance በኋላ የሚመጣ ስለሆነ designing procedure it is not precondition ማለት ነው። Okay, next the auditor wanted to examine 100 sale invoice from a population of 500 sale invoice that started from a sale number 1. The auditor used systematic sampling method. Assume the sale invoice number 14 is the first sale invoice that is chosen randomly. So the third sale invoice that is included the audit sampling is ነው የተጠየቅነው። አሁን 5000 ሴል ኢንቮይሶች አሉ። ከ5000 ውስጥ ስንት ነው መውሰድ የፈለግነው? 100 ሳምፕል መውሰድ ነው የፈለግነው። 100ን ሳምፕል ደግሞ የምንመርጠው በሲስተማቲክ ሳምፕሊንግ ሜተድ ነው። ሲስተማቲክ ሳምፕሊንግ ደግሞ የሚለን መጀመሪያ ኬንዝ ተርም እንፈልጉ ነው። በምን ያክል ኢንተርቫል ነው ሳምፕል መውሰድ የምትፈልጉት ነው። ኬንዝ ተርሙን ለማግኘት ቶታል ፖፑሌሽኑ ዲቫይድድ ባይ ሳምፕል ሳይዙ ነው የምናደርገው። ቶታል ፖፑሌሽኑ ዲቫይድድ ባይ ሳምፕል ሳይዙ ስናደርግ ስንት እናገኛለን? 50 እናገኛለን። which means በየ50 ኢንተርቫሉ ነው ሳምፕል መውሰድ ያለብን ማለት ነው። ስለዚህ የመጀመሪያው ሳምፕል የተወሰደው 40ኛው ሴልስ ኢንቮይስ 40 ነምበር ነው። 40ኛው ተራ ቁጥር ላይ ያለው ሴል ኢንቮይስ ነው መጀመሪያ ሳምፕል አድርገን የወሰድነው። ስለዚህ ሁለተኛው ስንት ይሆናል ማለት ነው? በ50 ኢንተርቫል በኋላ ስለሆነ የምናገኘው 40 ሲደመር 50 ስንት ይሆናል ማለት ነው? 90 ማለት ነው። 90ኛው ሴልስ ኢንቮይስ ነው ሁለተኛ ሳምፕል ተብሎ የሚወሰደው። አሁን የተጠየቅነው ሰርድ ነው። ሶስተኛውስ ስንተኛው ቁጥር ላይ ያለው ሴልስ ኢንቮይስ ነው ሶስተኛው ሳምፕል? አሁንም ምን ማድረግ እንችላለን? 90 ላይ 50 ምክንያቱም ኮንስታንት ኢንተርቫል 50 ስላገኘ 90 ላይ 50 ስንደምር ስንት ይሆናል? 140 ማለት ነው። ስለዚህ ሶስተኛው ሳምፕል 140ኛው ላይ የተቀመጠው የሴል ኢንቮይስ ነው ማለት ነው። በሲስተማቲክ ሳምፕሊንግ ሜተድ በዚህ መልክ ነው የምንሰራው። ስለዚህ መልሳችን ኤ ይሆናል ማለት ነው። መልሳችን ኤ ይሆናል። ከዚህ ጋር ያለው ላጥፋና ላሳያችሁ። ይሄው በዚህ መልስ ኬንዝ ተርሙ መጀመሪያ ፈለግን፣ በኬንዝ ኢንተርቫል መሰረት ደግሞ ኢንተርቫሎችን ፈለግን ማለት ነው። ስለዚህ our answer is A. Okay, next EMBC company's current ratio is 0.5 ይላል። and considering alone which of the following action would increase the company's current ratio ነው የሚለው። ስለዚህ ድርጅቱ አሁን ያለው current ratio 0.5 ነው። ይሄንን current ratio ምን ማድረግ ፈልጓል? ከፍ ማድረግ ፈልጓል። እና ከነዚህ ውስጥ የትኛውን ነው መከተል ያለበት current ratio ከፍ ለማድረግ ነው። ስለዚህ current ratio ማለት መጀመሪያ ምን ማለት ነው? current ratio ማለት current asset divided by current liability ነው። current asset divided by current liability ነው። ስለዚህ current ratio improve እንዲሆን ሁለት ነገሮች መሟላት አለባቸው። አንድ current asset መጨመር አለበት፣ ሁለት current liability ዲክሪዝ ማድረግ አለበት ማለት ነው።
ወይ ከረንት አሴቱን የሚጨምር ውሳኔ መወሰን አለብን ሊያቢሊቲ ኮንስታንት ሆኖ ወይም ከረንት አሴቱ ኮንስታንት ሆኖ ደግሞ ከረንት ሊያቢሊቲውን የሚቀንስ ነገር የምንወስን ከሆነ ከረንት ሬሾአችንን ኢምፕሩቭ ማድረግ እንችላለን ወይም ደግሞ ሁለቱም በእኩል አማውንት የሚጨምሩ ከሆነ ከረንት አሴቱም ከረንት ሊያቢሊቲውም if they increase equal amount በእኩል አማውንት የሚጨምሩም ከሆነ ከረንት ሬሾአችን ምን ይላል ከፍ ይላል ማለት ነው ስለዚህ ለምሳሌ a used cash to reduce accruals ነው የሚለው ኖ ካሽ ቀንሷል ሲጀመር ካሽ ቀንሷል ስለዚህ ካሽ ለቀነሰ ከረንት አሴትን ስለሚቀንሰው ከረንት ሬሾአችንን አይጨምረውም ማለት and b use cash to reduce a short term note payable ይሄ ደግሞ የሚለን ከረንት አሴቱን በመጠቀም ከረንት ሊያቢሊቲውን ከፍለናል ነው ሾርት ተርም ፔብሉን ከፍለናል አሁን ከረንት አሴቱን ቀንሷል ከረንት ሊያቢሊቲውን ቀንሷል ነገር ግን እኛ ቅድም ምን ብለናል ከረንት ሬሾ ኢምፕሩቭ እንዲሆን ከተፈለገ ወይ ከረንት አሴቱ ብቻውን ማደግ አለበት ወይ ከረንት ሊያቢሊቲው ብቻውን መቀነስ አለበት ወይ ሁለቱም እኩል ፖርሽን ይዘው መጨመር አለባቸው ስለዚህ እኩል ሁለቱም ምንድነው ቀነሱ እዚህ ጋር ሁለቱ ካሽም ቀነሰ long term no so short term note payable ቀንሷል ስለዚህ this is not improve our current ratio c cash used to reduce account payable አሁንም ይሄም ካሽን እና አካውንት ፔብል ሁለቱንም በእኩል አማውንት ነው ሬዲዩስ የሚያደርግብን ከረንት ሬሾአችንን አፌክት ያደርገው ነገር ግን እዚህ ጋር borrowing a short term note payable borrowing short term note payable ማለት current liability improve ያደርገዋል ማለት current liability improve and use cash to increase inventory የተበደርነውን borrowingን ደግሞ ኢንቨንተሪን ኢንክሪዝ ለማድረግ ተጠቀምንበት ነው ኢንቨንተሪ ለመግዛት አሁን current liability improved ሆኗል current assetቱን በኢንቨንተሪ በኩል improved ሆኗል ማለት ስለዚህ እንደዚህ እናደርግ let's say current assetታችን 50 ብር ነበረ current liabilityያችን ደግሞ 100 ብር ነበር ስለዚህ current ratio ስንት ይሆናል ማለት ነው 50% ማለት ነው አይደል ስለዚህ current asset divided by current liability ስናደርግ 0.5 አገኘን እዚህ ጋርም 0.5 ነው አሁን ኢምፕሩቭ ማድረግ ነው የፈለግነው 50% ሳይሆን 0.5 ታይምስ ብለን ነው የምናነብ ስለዚህ if the current asset and the current liability increased by equal amount በ50 ብር ጨምሯል ብለን ብናስብ ምን ይሆናል እዚህ ጋር ለምሳሌ የተበደርነው 50 ብር ነው እና ደግሞ የከፈልነው ኢንቨንተሪ የገዛ ነው ደግሞ የ50 ብር ነው ስለዚህ ከረንት ሊያቢሊቲውም ከረንት አሴቱም በ50 ብር ነው ይጨምራል ስለዚህ ከረንት አሴቱ ወደ 50 ያድጋል ከረንት ሊያቢሊቲው ወደ 150 ያድጋል ስለዚህ ስንት ሆነ ማለት ነው ከረንት አሴት ዲቫይድድ ባይ ከረንት ሊያቢሊቲ ስናደርግ 100 ሲካፈል ለ50 0.66 ወይም 66.67% ሆነ ማለት ስለዚህ ከረንት ሬሾውን ኢምፕሩቭ ማድረግ ከፈለግን ሾርት ተርም ፔብላችንን ወደ ከረንት አሴት የምንለውጠው ሆነ ወደ ኢንቨንተሪ ወይም ወደ ካሽ ሌላ ተበድረን አዲስ ቦሮ አድርገን ማለት ኒው ቦሪንግ ኦፍ ሾርት ተርም ፔብሉን ወደ ከረንት አሴት ለውጠን የምናስቀምጠው ከሆነ it can improve our ከረንት ሬሾአችንን ኢምፕሩቭ ያደርግልናል ማለት ነው ለምሳሌ ግን ሁለቱም ደግሞ በእኩል አማውንት ቢቀንስስ ኖሮ ምን ይፈጠራል let's say አሁን እዚህ ጋር ስንት ነበር ይሄንን let's say ይሄንን 100 ብለን እናስበውና ይሄኛውን 150 ብለን እናስበውና ሁለቱም በ50 ከመቀነሱ በፊት 100 ሲካፈል ለ50 66.66 አግኝታል ሁለቱም በ50 ቢቀንስ ደግሞ ይሄኛው 50 ይሆናል ይሄኛው ስንት ይሆናል ወደ መጀመሪያው ወደ 0.05 ይመለሳል ማለት ስለዚህ ሁለቱም በእኩል አማውንት የሚቀንስ ከሆነ ከረንት ሬሾን ነው የሚቀንስብን ሁለቱም በእኩል አማውንት የሚጨምር ከሆነ ከረንት አሴቱም ከረንት ሊያቢሊቲም በእኩል አማውንት የሚጨምር ግን ከሆነ it improve our current ratio ማለት ነው ስለዚህ ተጠይቅነው እሱን ስለሆነ መልሳችን ዲ እንላለን okay next who companies has a budgeted sale for the year as follows ይላል ሴል ዩኒት በኳርተር ነው የተሰጠን በአመት ውስጥ 4 ኳርተሮች አሉ ስለዚህ የመጀመሪያው ኳርተር we are expected to sell 10,000 unit on the second quarter 12,000 on the third quarter and 14,000 on the fourth quarter ደግሞ 16,000 so the ending inventory of finished good for the quarter should be equal to 25% of the next quarter's budgeted unit sale
ስለዚህ የእያንዳንዱ ኳርተር ኢንዲንግ ኢንቨንተሪ ማለት የኔክስት ኳርተሩ በጀትድ ሴል ነው እያለ ነው። ለምሳሌ የኳርተር 1 ኢንዲንግ ኢንቨንተሪ ማለት የኳርተር 2 ሴል ሲባዛ በ25% ማለት ነው። የኳርተር 2 ኢንዲንግ ኢንቨንተሪ ማለት የኳርተር 3 ሴል ሲባዛ በ25% ማለት እንደዚህ እያለ ነው የሚሄደው ማለት። ስለዚህ ፊኒሽድ ጉድ ኢንቨንተሪ አት ስታርት ኦፍ ዘ ይር ኢዝ 2500 ነው። and 4 pound of raw material are required to for each unit produced አንዷን ዩኒት ፕሮዲዩስ ለማምረት 4 pounds of raw material ያስፈልጋል። ሌትስ እኛ ኪሎግራም እንበለው ከፈለገ አንዷን ዩኒት ለማምረት 4 kilograms of raw material ይፈልጋል ማለት። and the raw material on hand at the start of the year total ስንት አለን? 4200 ፓውንድ አለ። beginning raw material ማለት beginning direct material ማለት እንችላለን። beginning direct materialችን 4200 ፓውንድ ወይም 4200 ኪሎግራም። the raw material at the end of the period ወይም at the end of each quarter should be equal with 10% of the next period production needed in material ነው የሚለው። ስለዚህ የማቴሪያሉ ኢንዲንግ ኢንቨንተሪ ደግሞ ማለት የኔክስት መንዙ ፕሮዳክሽንስ 10% መሆን አለበት። ለምሳሌ ኔክስት ኳርተር ላይ 10,000 ከሆነ ምናመርተው በዚህኛው ኳርተር የ10,000 10% ኢንዲንግ ዳይሬክት ማቴሪያል ብለን መያዝ አለብን ማለት ነው፣ ፕሮዳክሽናችን እንዳይስተጓጎል። ነገር ግን እዚህ የተጠየቅነው ምንድነው? ስኬጁል ፕሮዳክሽን ፎር a third quarter to be ነው የተጠየቅነው። በሶስተኛው ኳርተር ምን ያክል ፕሮዳክሽንስ ዩኒት ተመርቷል። ስለዚህ ስለ ዳይሬክት ማቴሪያል የተሰጠን ነገር ኢንፎርሜሽኑ that much it is not important ማለት ነው። ምክንያቱም schedules production for a third quarter ስለሆነ የተጠየቅነው እኛ ኢንዲንግ ኢንቨንተሪ ማለት ነው ማለት ኢንዲንግ ኢንቨንተሪ ማለት beginning inventory plus unit produced ወይም unit manufactured minus unit sold ነው። ስለዚህ በሱ ፎርሙላ ማግኘት እንችላለን። ምን እናድርግ? መጀመሪያ ኢንዲንግ ኢንቨንተሪ ማለት beginning unit plus unit produced ወይም unit manufactured minus unit sold ነው። ስለዚህ ምን እናድርግ? ይሄንን ለማግኘት because of ending inventory is 0.25 ወይም 25% of the next quarter የእያንዳንዱ ኳርተር ኢንዲንግ ኢንቨንተሪ የኔክስት መንዙ 25% ነው ስለተባልን ኢንዲንግ ኢንቨንተሪ የሶስተኛውን ኳርተር ለማግኘት የአራተኛው ኳርተር 16,000 ሲባዛ በ25% ስናደርግ ኢንዲንግ ኢንቨንተሪ ፎር ሰርድ ኳርተር ስንት ሆነ? 4,000 ሆነ። ዜን ቢጊኒንግ የሶስተኛው ኳርተር ቢጊኒንግ ኢንቨንተሪ ደግሞ ማለት የሁለተኛው ኢንዲንግ ማለት ነው። የሁለተኛው ኢንዲንግ ኢንቨንተሪ ደግሞ ማለት የኔክስት መንዙ የሶስተኛው ኳርተር ሴል 25% ነው። ስለዚህ ቢጊኒንግ ኢንቨንተሪ ኦፍ ሰርድ ኳርተር ኢዝ ኢንዲንግ ኢንቨንተሪ ኦፍ the second quarter so the second quarter ኢንዲንግ ኢንቨንተሪ ለማግኘት 14,000 ሲባዛ በ25% 3,500 አደረግን። አሁን እናስገባ። ኢንዲንግ ኢንቨንተሪውን አግኝተናል። የሶስተኛው ኳርተር 4,000 ነው። ቢጊኒንግ ኢንቨንተሪውን አግኝተናል፣ ምክንያቱም የሶስተኛው ቢጊኒንግ ኢንቨንተሪ ማለት የሁለተኛው ኢንዲንግ ስለሆነ። ዩኒት ፕሮዲውስዱ ወይም ዩኒት የተመረተውን የዩኒት መጠን ግን ማወቅ አናውቅም። ዩኒት ሶልዱን እናውቃለን። በሶስተኛው ኳርተር የተሸጠው ዩኒት ስንት ነው? 14,000 ነው። ስለዚህ ምን ያክል ዩኒት ነው ፕሮዲውስድ የተደረገው የሚለውን ለማወቅ ኢንዲንግ ዩኒት ፕላስ ዩኒት ሴልድ ማይነስ ቢጊኒንግ ዩኒትስ ኦፍ ቢጊኒንግ ዩኒት ስናደርግ 14,500 እናገኛለን ማለት ነው። ስለዚህ ፕሮዳክሽን ፎር ሰርድ ኳርተር በሰርድ ኳርተር መመረት ያለበት የዩኒት ብዛት ስንት ነው? 1,450። ምን ያክል ዳይሬክት ማቴሪያል ይወስዳል ብንባል ኖሮ ይሄ ሲባዛ በ4 ኪሎግራም እናደርግ ነበር። ምክንያቱም አንዷን ዩኒት ለማምረት የሚወስድብን የኪሎግራም መጠንን ስለምናውቀው ማለት ሲባዛ 4 ኪሎግራም በማድረግ ምን ያክል የዳይሬክት ማቴሪያል መጠን ላመረት ነው ለ14,500 ዩኒት እንደተጠቀምን ማወቅ እንችላለን። ስለዚህ ስለ ዳይሬክት ማቴሪያል የተሰጠን ነገር እዚህ ጋር ሌሎች ጥያቄዎችን ለመጠየቅ ልንጠቀምበት እንችላለን። ለዚህኛው ግን አያስፈልገንም ማለት ነው። ኦኬ ኔክስት a buyer PLC use a perpetual inventory systems on April 15, 23
the balance of merchandise inventory per count show 878,000 ኢንቨንተሪውን በምንቆጥርበት ሰዓት ስንት አግኝተናል? 878,000 ብር የሚያወጡ ኢንቨንተሪዎች ስቶራችን ውስጥ እንዳሉ አይተናል። Which of the following is correct if the merchandise inventory balance per record show ብር 880,000 ነው የሚለው። ሪከርዳችን ላይ 880,000 የሚል እያየን ነው። ኢንቨንተሪ ባላንስ ኢንዲንግ ኢንቨንተሪ መሆን ያለበት ካውንት ያደረግነው ደግሞ 878,000 ነው። ስለዚህ በዚህ ጊዜ ትክክል የሆነው የቱ ነው ነው? ኦልዌይስ አክቹዋሊ የቆጠርነው ነው at the end of the period report balance ላይ ኢንዲንግ ኢንቨንተሪ ብለን የምናስቀምጠው አክቹዋሊ ካውንት የተደረገውን ኢንቨንተሪ ነው። ስለዚህ 2000 ኦፍ ኢንቨንተሪ ሾርቴጅ ገጥሞናል። በምን? በስርቆት ሊሆን ይችላል፣ በኢምቤዝልመንት ሊሆን ይችላል፣ ኦብሰለንሲ ገጥሞ ተበላሽቶ ተኖ ሊሆን አንዳንድ የሚበላሹ ፕሮዳክቶች እንደዛ በዛ መልክ ተበላሽቶ ሊሆን ይችላል። ስለዚህ መልሳችን ምንድነው የሚሆነው? there is inventory shortage for 2000 ብር ማለት ኢንቨንተሪ ሾርቴጅ for 2000 ብር። ይሄ ለምንድን ነው ትክክል ያልሆነው? ምክንያቱም ኢንዲንግ ኢንቨንተሪ ፋይናንሻል ሪፖርቲንግ ላይ ሪፖርት የሚሆነው ካውንት ማድረግ ነው በ878,000 ብር ነው። if the adjustment ካልሰራን ያንን ነው ሪፖርት የምናደርገው ማለት ነው። ኦኬ ኔክስት ኢንሹራንስ ኮንትራክት without direct participation future are measured based on ዳሽ የተጠየቀው። ስለዚህ ኢንሹራንስ ኮንትራክት በተለያየ መንገድ ሜጀር ልናደርገው እንችላለን። በጀነራል ሞዴል፣ በቫሪያብል ፊ አፕሮች ሞዴል፣ በፕሪሚየም አሎኬሽን ሞዴል ኢንሹራንስ ኮንትራክት ሜጀር ሊደረግ ይችላል። ስለዚህ ጀነራል አፕሮች የምንለው ጀነራል ሞዴል ጀነራል ሜጀርመንት ሞዴል የምንለው most of the time we used without direct participation which means ምን ማለት ነው? ኢንሹራንስ ኮንትራክቱ ቫሉዌሽን የሚሰራው ሜጀር የሚደረገው በተከፈለው ፕሪሚየም ወይም በየፔሪዱ የሚከፈለውን ፕሪሚየም ወደ ፕሬዘንት ቫልዩ በማምጣት ዲስካውንትድ በማድረግ እና እንከፍላለን ብለን ኤክስፔክት የምናደርገውን ክሌሙን ወደ ፕሬዘንት ቫልዩ በማምጣት ነው ኮንሲደር የምናደርገው እንጂ የኢንሹራንሱን ኢንቨስትመንት ኢንሹራንሱ ፕሪሚየሙን ወስዶ ኢንቨስት የሚያደርገውን ካሽ ቫልዩ ጀነሬት የሚያደርገውን ኮንሲደር አናደርግም። that is known as without direct participation የምንለው ማለት ነው። ቫሪያብል ፊ አፕሮች ግን የምንለው if we consider on the insurance measurement ላይ በኢንቨስትመንቱ የሚገኘውንም ሪተርን ኮንሲደር አድርገን ኢንሹራንሱን ኮንሲደር የምናደርግ ከሆነ ማለት ነው። ስለዚህ መልሳችን ኤ ነው የሚሆነው። ምክንያቱም ኢንሹራንስ ኮንትራክት without direct participation refer is a types of insurance policy where a payout is predetermined and not linked to the investment performance of any underlying asset ማለት ምን ማለት ነው? the policy holders know the exact what they will receive if they make a claim ምን ያክል አደጋ ከደረሰብን ምን ያክል አማውንት እንደምንቀበል ኦልሬዲ ዲተርማይንድ ሆኖ አውቀ ነው ኢንሹራንስ ሜጀር የሚደረግ ከሆነ ጀነራል ሞዴል ነው የምንለው። ነገር ግን የምናገኘው ክሌም የምናገኘው ቤኔፊት በኢንቨስትመንት ፐርፎርማንስ ላይ ዲፔንድ የሚያደርግ ከሆነ ዊዝ ዳይሬክት ኮንሲደሬሽን ይሆንና ቫሪያብል ፊ አፕሮች እንለዋለን። ቫሪያብል ፊ አፕሮች ነው አፕላይ ቱ ዘ ኮንትራክት ዊዝ ዳይሬክት ፕራይሲንግ future is measuring liabilities and volatility based on the potential variability of future return linked underlying assets ማለት። ስለዚህ ኢንሹራንሱ ወስዶ ገንዘባችንን ሁሉ ኢንቨስት አድርጎ የሚያገኘው ኢንቨስትመንት ሪተርን አለ። ስለዚህ የምናገኘው ክሌምም በዛ የኢንቨስትመንት ሪተርን ላይ ዲፔንድ ከሆነ ብዙ ካተረፈ ብዙ እናገኛለን፣ ትንሽ ካተረፈት ክሌማችን በዛ ልክ ቫሪያብል የሚሆን ከሆነ that is known as variable fee approach እንለዋለን ማለት። ፕሪሚየም አሎኬሽን አፕሮች የምንለው if we allocated the period premium with claim and expenditure ብዙ ጊዜ ለሾርት ተርም 1 አመት ምናምን 2 አመት ለሚቆይ የኢንሹራንስ ኮንትራክቶች ነው ፕሪሚየም አሎኬሽን አፕሮች የምንጠቀመው። ስለዚህ የምንቀበለውን ፕሪሚየምስ we allocated to ለኤክስፔንስ ለምናወጣው ኢንሹራንስ ካምፓኒው ለሚያወጣው ኤክስፔንስ እና ለክሌሙ አደጋ ሲደርስ ለሚከፍለው አሎኬትድ እያደረገ ለሾርት ፔሪድ ኦፍ ታይም በዚህ መንገድ የሚሄድ ከሆነ ፕሪሚየም አሎኬሽን ሜተድ እንለዋለን ማለት ነው። ኦኬ ኔክስት the allocation base for a firm's direct labor hour ቢሆን
which one of the following data are obtained the following data are obtained from accounting records ስለዚህ ዳይሬክት ማቴሪያል ተሰጥቶናል ዳይሬክት ሌበር አወር ተሰጥቶናል ዳይሬክት ሌበር ኮስቱ ተሰጥቶናል ኢንዳይሬክት ሌበሩ ተሰጥቶናል ፕላንት ፋሲሊቲ ሬንት ተሰጥቶናል depreciation on plant machineries and equipment ተሰጥቶናል ሴል ኮሚሽን ኤንድ አድሚኒስትሬሽን ኤክስፔንስ ተሰጥቶናል ስለዚህ ጠቅነው ምንድነው actual manufacturing overhead ኮስቱ ስንት ነው so actual manufacturing overhead cost ማለት ምን ማለት ነው indirect material እና indirect labor plus other indirect cost ድምሩ ስንት ነው ስለዚህ ምን እናርግ አሁን የመጀመሪያው ዳይሬክት ማቴሪያል ነው አይደል ዳይሬክት ማቴሪያል ነው ስለዚህ አናካትተው ምክንያቱም እኛ ፋክተር ኦቨርሄድ ነው የፈለግነው ይሄ ዳይሬክት ሌበር ነው ይሄንንም አናካትተው ማያስፈልገን ምክንያቱም እኛ የፈለግነው ማኒፋክቸሪንግ ኦቨርሄድ indirect labor ግን it should be incorporated ምክንያቱም ፋክተር ኦቨርሄድ ውስጥ ወይም ማኒፋክቸሪንግ ኦቨርሄድ ስለሚካተት plant machinery rent this one is another indirect cost under indirect cost it should be incorporated then depreciations of plant machinery and equipment ለምናመርተው ምርት ለሚያግዙን ኢኩዊፕመንቶች ዲፕሪሺየት አድርገዋል በ10,000 ስለዚህ it should be considered as manufacturing overhead cost ውስጥ መካተት አለባቸው ነገር ግን የኦፊስ ኢኩዊፕመንቱ ዲፕሪሺየትድ አደረገ ብንባል ኖሮ ለአድሚኒስትሬቲቭ ፐርፐዝ የምንጠቀምበት ኢኩዊፕመንት ዲፕሪሺየት አደረገ ብንባል ኖሮ ማኒፋክቸሪንግ ኦቨርሄድ ኮስት ውስጥ አናካትተውም ማለት ነው ስለዚህ እኚህ ሶስቱ ምን ይፈጥራሉ ማለት ነው ቶታል actual manufacturing overhead cost እነዚህ ሲጀመር ፕሮዳክት ኮስት አይደሉም ነን ማኒፋክቸሪንግ ኮስት ናቸው selling and administrative expense they are non manufacturing costs ማለት ነው ምርቱ ከተመረተ በኋላና ከምርቱ ጋር ቀጥተኛ ግንኙነት የሌላቸው ኮስት ስለሆኑ አናካትታቸውም ማለት ስለዚህ መልሳችን ምን ይሆናል ኤ ነው የሚሆነው ማለት ኤ ነው የሚሆነው ሶስቱን ለየን ደመርናቸው ማለት ኦኬ ኔክስት all of the above SAF chartered accounting has developed and copyrighted an accounting software program. He agreed to sell the copyright to steel companies for 6 annual payment of 5,000 each. The payment are begin 5 years from today. If annual interest rate is 8%, what is the present value of a 6 payment? ስለዚህ ይሄንን ዴቨሎፕ ያደረግነውን የሶፍትዌር የአካውንቲንግ ሶፍትዌር ምን አድርገነዋል ሸጠነዋል ኮፒራይት መብታችን ለማ ለስቲል ካምፓኒ 6 አኑዋል ፔመንት ነው 6 ጊዜ የሚከፈል አኑዋል ፔመንት አለው ስንት ብር 5,000 ብር ነገር ግን ክፍያው የሚጀምረው መቼ ነው 5 year from now 5 year from now ዛሬ ላይ ያለን ከዛሬ 5 አመት በኋላ ነው ቢጊን የሚያደርገው ማለት at the beginning of ለምሳሌ 1 2 3 4 እንልና ልክ 5ኛው አመት ሲጀምር ነው የመጀመሪያው ፔመንት የሚፈጸመው ማለት ነው አግሪ ያደርግነው ኢንተረስት ሬቱ ስንት ነው 8% ስለዚህ ፕሬዘንት ቫልዩ ኦፍ 6 ፔመንቱን ፈልጉ ነው የተባለው 6 ጊዜ የሚከፈለውን አኑዋል ፔመንት ፕሬዘንት ቫልዩ ፈልጉ ስለዚህ ምንድነው መጀመሪያ it is annuity due አይደል annuity due ነው ምክንያቱም ፔመንቱ የሚጀምረው at the beginning of the period ነው በ5ኛው አመት መጀመሪያ ነው beginning payment የመጀመሪያው ፔመንት የሚከፈለው ማለት ነው rather than at the end ማለት ነው ስለዚህ beginning period ላይ ፔመንቱ የሚጀምር ከሆነ annuity due ነው ማለት ነገር ግን ምንድነው የምንሰራው መጀመሪያ የ5,000 annuity due present value እንፈልጋለን በመናቀው ፎርሙላ ማለት ነገር ግን this is deferred annuity ነው deferred annuity ማለት ከ5 አመት በኋላ ነው ክፍያው የሚከፈል ነው 5 አመት 4 አመት ጨርሰን በ5ኛው አመት መጀመሪያ ነው ፔመንቱ የሚጀምረው ስለዚህ እዛች ፔሪድ ላይ ፕሬዘንት ቫልዩ ካልኩሌት እናደርጋለን በኦርዲነሪ አኒዩቲ ፎርሙላ ተጠቅመን ዜን ደግሞ ወደ ፕሬዘንት ቫልዩ ከ4 አመት ወደዚህ ወዳለው ደግሞ ድጋሚ ያገኘነውን ቫልዩ ደግሞ ማምጣት አለብን ምክንያቱም ዲፈርድ አኒዩቲ ስለሆነ ማለት ነው ዲፈርድ አኒዩቲ ስለሆነ ስለዚህ በምን መልኩ ነው የምንሰራው መጀመሪያ በዚህ ፎርሙላ annuity due ፎርሙላችንን ዲተርማይን እናደርጋለን annuity ባላንሳችንን ማለት ኮንስታንት ፔመንታችንን 5,000 ነው ስለዚህ 1/1 plus i the power of n multiplied by 1 plus i እዚች ጋር ግን የምናደርገው 1 plus 0.08 ኢንተረስቱን ካረግን በኋላ እዚች ጋር -4 እናደርጋለን ለምንድን ነው -4 የምናደርገው ምክንያቱም ዲፈርድ annuity ስለሆነ
ዲፈርድ አኒዩቲ ማለት ምን ማለት ነው? ገና እኛ አኒዩቲ ዲዩ የሰራ ነው ከዛሬ 4 ዓመት አልቆ በአምስተኛው ዓመት መጀመሪያ የምናገኘው ፕሬዘንት ቫልዩ ስንት ነው? ያ ከ4 ዓመት በኋላ አልቆ አምስተኛው ዓመት ቢጊኒንግ ቫልዩ ላይ የምናገኘው ቫልዩ ደግሞ እንደገና ወደ ኋላ 4 ዓመት ተስቦ ከስንት ብር ጋር እኩል ነው የሚለውን መስራት አለበት። ምክንያቱም the present value of annuity due computed 2 or more period the first payment is made ማለት ፈርስት ፔመንቱ የሚፈጸመው 2 ወይም 3 ዓመት ከዘገየ በኋላ ከሆነ አግሪመንታችን ዛሬ ነው። ፈርስት ፔመንቱ የሚፈጸመው ግን after 5 year from today ነው። እንደዚህ የሚሆን አግሪመንቱ ዛሬ ተፈጽመው ፔመንቱ ግን ዘንድሮ ቢጊኒንግም ኢንዲንግም አይደለም ከዛሬ 5 ዓመት ወይም the payment are begin 5 year from today ስለሚል annuity due ስለሆነ በዚህ መልክ annuity dueያችንን መስራት እንችላለን ማለት። ስለዚህ መልሳችን ስንት ይሆናል ማለት ነው? መልሳችን ስንት ይሆናል ማለት ነው? A ይሆናል ማለት ነው። 16989 ይሆናል ማለት ነው።